እሺ ሰላም ሚካኤል እባላለሁ ማስረሻ እባላለሁ ዛሬ እናቀርብላችሁ ከሙዝ እንዴት ነው መብራት መናመነጨው የሚለውን ነገር እናሳያችኋለን እና ይመነጭም ብዬ እየተከራከርኩ ነው ያለሁት ሶ እናንተ እስቲ ነገሩ ከሙዝ መብራት ማመንጨት እንችላለን ወይስ አንችልም አንችልም መጀመሪያ ኃይል ለማመንጨት 1 ኪሎ ሙዝ እንገዛለን ከጋሊላይ ሰው ከሙዝ ቤት 1 ኪሎ ሙዝ ልዩነቱ ምንድነው ሙዝ ሙዝ ነው ግማሹን እንበላዋለን ስለዚህ ለመብላት ነው ከዛ እንበላዋለን እኮ የማመንጨት አንደኛው ምክንያት አይደለም ከዛ ኃይልና ሙቀት ሰጪ ነገር እናገኝበታለን ማለት ስለዚህ ከነሱ ኃይል ማግኘት እንችላለን ማለት አይቻለም ቻለን ሙዝ አንደኛ ፍራፍሬ ነው ሳደ ሁለተኛ ሙዝ ነው እሺ ሶስተኛ ሙዝ ነው ሙዝ ነው ለካስሎም መከራከሪያ ደስ አያመነጭም ያመነጫል አያመነጭም